ሀገራት ከጥቅል ምርታቸው በእጥፍ የሚበልጥ የህዝብ ንብረትና ሀብቶችን ስለመያዛቸው የሚያስረዳው የዓለም አቀፉ የገንዘብ ተቋም ጥናት ሀብቶቹን የመጠቀም ውጤታማነት ላይ ጥያቄ እንዲነሳ ያደርጋል። ኢትዮጵያም ያላትን ሀብት በተገቢው ተረድታ በውጤታማነት ለማስተዳደር አስፈላጊነቱ የታመነበትን የኢትዮጵያ ኢንቨስትመንት ሆልዲንግ ወደ ስራ ለማስገባት በሂደት ላይ ትገኛለች። የዚህ አካል በሆነ ሂደት ኩባንያው በውስጡ ካሉት የመንግስት የልማት ተቋማት ጋር የአሰራር ግልጸኝነትን የሚፈጥር ምክክር ተደርጓል። ብዙ ሀገራት በመንግስት ስር የተያዙ ሀብቶች አሏቸው፣ ኢትዮጵያን ጨምሮ። እነዚህ ሀብቶች የተለያዩ ሀብቶች ናቸው። መሬት አለ፣ ህንፃ አለ፣ ለአመታት የተገነቡ የመሰረተ ልማት ፕሮጀክቶች አሉ። ከዚህ በተጨማሪ ደግሞ በመንግስታት ወይም በመንግስት ሀብት ስር ያለው የመንግስት የልማት ተቋማቶች አሉ። ስለዚህ ዋናው የኢትዮጵያ ኢንቨስትመንት ሆልዲንግስ የተቋቋመበት አላማ በመንግስት ስር ያሉ ሀብቶችን አውቆ ዋጋቸውን ለይቶ በተሻለና ውጤታማ በሆነ መልኩ እንዲተዳደሩ የማድረግ የማገዝ ስራ መስራት ነው። በዚህ የትውውቅና የስራ ማስጀመሪያ መርሃ ግብር ላይ የተገኙት የገንዘብ ሚኒስትርና የኢትዮጵያ ኢንቨስትመንት ሆልዲንግ የቦርድ አባል አቶ አህመድ ሺዴ መንግስት በአስር ዓመታቱ የኢኮኖሚ ማሻሻያ ፕሮግራም ውስጥ የህዝቦችን የጋራ ተጠቃሚነት ለማረጋገጥ እንደሚሰራ ተናግረዋል። የኢኮኖሚ ማሻሻያው አካል የሆነው ሀገራዊ ሀብትን በተገቢው ተረድቶ የማስተዳደር ስራ የኢትዮጵያ ኢንቨስትመንት ሆልዲንግን ወደ ስራ ማስገባት አስፈልጓል ብለዋል። አዘ ስትራቴጂክ ኢንቨስትመንት አርም ኦፍ ዘ ጋቨርንመንት ኦፍ ኢትዮጵያ የኢትዮጵያ ኢንቨስትመንት ሆልዲንግ እንደ ቁልፍ የመንግስት ኢንቨስትመንት መሳሪያነቱ ያሉትን ሀገራዊ ሀብቶች በከፍተኛ ሙያዊ ውጤታማነት ለመጠቀም ከሀገር ውስጥና ዓለም አቀፍ አጋሮች ጋር በጋራ ይሰራል። በአጋርነት በሚሰሩ የኢንቨስትመንት ስራዎች የረዥም ጊዜ ሀገራዊ እድገትን የማሳካት ግብ ይዞ ኢኮኖሚያዊ እሴት ያላቸውን ስትራቴጂያዊ ዘርፎች በመገልገል ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ተጽዕኖ ለመፍጠር ይጥራል። ሃየር ሶሻል ኤንድ ኢኮኖሚክ ኢምፓክት በዛሬው መርሃ ግብር በሀገር ምጣኔ ሀብት ውስጥ ከፍ ያለ ድርሻን ከሚይዙት 27ቱ የመንግስት የልማት ድርጅቶች ጋር ስራ የማስጀመሪያ ምክክር የተደረገ ሲሆን ተቋማቱ በተሻለ ሙያዊ ብቃት ተመርተው ውጤታማነታቸውን በሚያሳድጉበት ሂደት ላይ ሚናው ምን ይሆናል የሚለው ተተኩሮበታል። እነዚህ የልማት ተቋማት የኮመርሻል ዲስፕሊን ተከትለው ጠንካራ የሆነ የኮርፖሬት አስተዳደር አስፍነው የበለጠ ውጤታማ እንዲሆኑ ማስቻል ነው። እንደሚታወቀው በኢትዮጵያ ኢኮኖሚ ውስጥ የመንግስት ልማት ድርጅቶች ሚና ሊያቅ ያለ ነው። ለምሳሌ በኢትዮጵያ ኢንቨስትመንት ሆልዲንግ ስር ያሉት 27 ተቋማት በአጠቃላይ በባለፈው ዓመት ወደ 322 ቢሊየን ብር ገቢ ወይም ሬቨኑ አስገኝተዋል። ከዚህ በተጨማሪ ወደ 16 ቢሊየን ብር ለመንግስት በትርፍ ድርሻ መልክ አከፋፍለዋል። ለኢትዮጵያ መንግስት በታክስ መልኩ ከ35 ቢሊዮን ብር በላይ ይከፍላሉ። የሀገር ሀብት በመንግስት የልማት ተቋማቱ ብቻ የተገደበ ባለመሆኑ ሀብትን ቆጥሮ ለኢትዮጵያ ኢኮኖሚ ተጨባጭ አስተዋጽኦ እንዲያበረክት በተገቢው የማስተዳደር ሚናው ሊገዝፍ የሚገባው መሆኑ በምክክሩ መነሳቱን ዋና ስራ አስፈጻሚው ተናግረዋል። በተለዋዋጭ ሀገራዊና ዓለም አቀፋዊ ሁነቶች የሚፈተነው የሀገር ምጣኔ ሀብት ጥንካሬን ለማረጋገጥ ይኸው የስራ ግንኙነት ማስጀመሪያ አጋዥ መሆኑም ተጠቁሟል። የኮቪድ ጫና፣ ድርቅ፣ ኮንፍሊክት፣ ጦርነት ቢኖርም የኢትዮጵያ ኢኮኖሚ አሁንም ጠንካራ እንደሆነ፣ ሬዚሊየንት እንደሆነ ለዚሁ አንደኛው መገለጫ በመንግስት ስር የተያዙ የልማት ተቋማት ያላቸው አፈጻጸም ከአመት ዓመት እየተሻሻለ መምጣቱ አንዱ ትልቁ ማሳያ ነው። የሆልዲንግስ ኩባንያው ከተቋቋመ በኋላ ኩባንያዎችም ሆልዲንግም ራሱ ፕሮፌሽናል በሆነ ዲሲፕሊን ስለሚመሩ፣ ጠንካራ የኮርፖሬት አስተዳደር ስለሚከተል እነዚህ የልማት ተቋማት እንቅስቃሴያቸው ውጤታማ እንዲሆን፣ አትራፊ እንዲሆን ግፊት ስለሚደረግ ለኢትዮጵያ ኢኮኖሚ በታክስ መልኩ፣ በስራ ቅጥር መልኩ አገልግሎትና እቃዎችን ፕሮዲስ በማድረግ ወይም በማምረት ከፍተኛ ሚና ይጫወታሉ የሚል እምነት አለን።